ማን ሐሳብ የሚሰጠው ምድራ ውሸታ? አይ አንተ ደግሞ እስቲ ካምቡላ በጸዳ አይምሮ ሰከን ብለህ አውራ። እንግዲህ ታላችሁ እኔ ደግሞ እንፈልገው ታላማ ገብቶ ስለኛ የሚከራከር ፖለቲከኛ እንዲሆን ነው እንፈልገው። እኔ በበኩሌ በዚህ የመንደራችንን ስም እንዲያስጠራና የመንደራችንን ባንዲራ በዓለም አደባባይ ከፍ አድርጎ እንዲያውለበልብ ሯጭ ቢሆን ነው የምሻው። ከመቼ ጀምሮ ነው ደግሞ መንደራችን ባንዲራ ያለው? ታዲያ ምን ችግር አለው? እሱ ሩጦ የሚያሸንፍ ከሆነ እኛ የራሳችንን ባንዲራ እንፈጥራለን። አንተ ደግሞ ድንጋይ በቅል ይሰበር አልክ። እንግዲህ ሁላችሁም የበኩላችሁም ብላችኋል። እኔ ደግሞ የራሴን ልበልና ጉዳዩን እንቋጨው። እንደኔ በዛብህ የማህፀን ዶፍተር ቢሆን ይሻላል። ሴት ልጆቻችንና ሚስቶቻችን በወሊድ ጊዜ የሚያዩትን ስቃይ ሁላችሁም የምታውቁት ጉዳይ ነው። የታውት እንጂ አበኝ እንዴት ነው ነገሩ? እሱ ታምሮ የማህፀን ዶፍተር ሆኖ እኮ እዚህ ተመጣ እንዴ? ሚስቶቻችንን ታመው በሄዱ ቁጥር ቀሚሳቸውን እየገለበ ላይ እኮ ነው። እንዴት ነው ነገሩ? እኛ ማታ ማታ የምናየውን እሱ ቀን ቀን ነው ማለታችሁ ነው እንዴ? ይሄማ ዘዘማለ በህግና በደንብ ካልተዳደርክ የአልጋ ቁራኛ አድርጌ ሚስት እንድታስተዳድር ነው ማለት። ኧረ ተወኝ፣ አስተዳድሪያትም አልቻልኩትም። እንኳን አሳራኝ ደግሞ ሞልቶ የለ እንዴ? ጫና ጫና አድርጊ። አንተም ልጅ ኑሮ መሰለ እንዴ ዝም ብሎ የሚሞላው? ገና አልሞላም፣ ጠብቅ። አሎ፣ እዚህ መኪናው ተራ ረግፎኛል። መጣው ጫመቀ ዴ ኧረ ቁምጣ ይሄ ነው? በአስራ ሰባት ምርፌ የጠገነው ቁምጣ ማለት መብጠህ ነው እንዲህ ምስሉ ይልች ዛቱ አበታተይ። ምንድን ነው የሚያሽከረክርህ? አፌን ከፍቼ አንተ ስጠብቅ ቦርሳ የሞጨለፉ ይባል። አፍ እኮ ይዘጋል። እዚህ አውቶቢስ ተራ ላይ አፍን ትከፍታለህ። ና እንጂ ሰላም በላይ። መጀመሪያ ፎቶ የቦርሳይ ውስጥ ናት። እሱ ችግር የለውም። ና ፎቶ ቤት እነሳል። ፈገግ ፈገግ በል ፈገግ። ወንድሜ መሳሪያ እኮ አይደለም የሚጠቀምኩብህ፣ ካሜራ ነው። አይተው እንጂ አንተ ኑሮ እየቀጠቀጠ ያሳደገው ሰውዬን በግድ ፈገግ ልተስብለው ነው እንዴ? እሺ ቁጭ በል። አረ ፈገግ በል። እንደፈለገ አንሳው በቃ ተው። ታዲያ መንጌ መስሎ ቁጭ ብሎ ያስፈራል እኮ። ፈራው አይንን ጨፍናን ሰው ተው እንጂ ስሜቱን አክብርለት። ነጋልህ አንተስ ነጋብህ። እድሜ ላንተ። ማጥኛ ቦታ አይን ይዘው ወገቤን ስትሰብረው አደርክ። ማታ እኮ ጠጥቼ ስለነበር ከዚህ ሶፋ አልጋው ላይ ለመሄድ ራቀኝ፣ ከበደኝ። ከመሸታ ቤት እዚህ ድረስ ያራቀ ከዚች ራቀች። ሪሞቱ ይታለ ይኸው አልኩ እኮ ይጠል ባትሪውን ቀየርክለት። ልገችም ነው የታስገድዳት ነው እንዲ አንተው ምንላት ልቃሚ ልካሽ ዝም ብለ እኔ ማን እንደሆንኩኝ ታውቃል። ስማ ለእሱ አስተነፍፈ ዶክተር አየለ ስነሽ ምን ነው ዶክትርናውን ከቻይና ነው እንዴ ገዛ? ሰፋስ ከባቡሩ ላይ ሰርቀው ላንቺ ነው እንደሸጡ። አንተ ዛሬ ነው ስልክ ነው የገዛው? አሃ ለካ እንደዚህ እየተጣሽ ነው እኔን ከምድር ላይ ቦልከሽኝ የነበረው
ለማንኛውም ምን ያህል እንደተጣሽ ለማወቅ እዚ ላይ በትነፊልኝ በጣም ደስ ይለኛል። ንፊው ንፊው ነው ምን አ ምን ትላለች እቺ እንዴ? አብታ መሰከረ ቁጥር ደሃ መሞት አለበት እንዴ? ያለሽ አንደኛ ላይ ላይ ምንም እኮ እዛው ነው ያለው። ማስረጃው በጀል ሰምተኛ መቼም ሁለታችንንም የሚዳኘን ህግ ነው። እርግጠኛ ነህ ሁለታችንንም የሚዳኘን ህግ ነው? ሽንኩት ስለያዝክ ነገሩን የምተወው ይመስላል? አልተውም። ማስረጃ ይዘን ፈርታል። ባልሰለጠነ ሀገር ማስረጃ እንደማያድ አታውቅም እንዴ? ማስረጃው ውስጥ ከማንነቴ ጋር ተጠፋፍተን የተጣጣ ነው። የመጣውበትን ስረሳ መሄድበት ጠፋኝ። ለምን የህክምና ማስረጃ እንወስድላችሁ? የህክምና ማስረጃ ዝም ብሎ ይሰጣል እንዴ? ወይ ውትድርና ተገዶ አልሄደ ወይ አልታመመ። ታመሜ ተኝቻለሁ ብትልስ? ማስረጃ ይሉታላ እኮ። ማምጣት ከቻልንስ? የሚሰጥሽ ታገኛለሽ። አንድ ወዳጅ ነበረኝ። ከዚህ በፊት ብዙ ታሪክ ጽፈናል። ስለዚህ ለኔና እሱ የውሸት ታሪክ አዲስ አይደለም። ማለት በተገቢው መንገድ እያጠቃ ነው። የተጀመረውን ለውጥ ከጥግ እናደርሰዋለን። ለውጡ ይቀጥላል። በዚህ ስጥ ተቀበል። ማግባቱን እሳግቢ፣ ማግባቱን እሳግቢ፣ ማግባቱን እሳግቢ። ትዳር ጥሩ ነው። ማግባቱን እሳግቢ፣ ትዳር ጥሩ ነው። አግብቻለሁ አግባ ሳትይኝ። እስኪ ልጠይቅሽ፣ እስኪ ልጠይቅሽ፣ እስኪ ልጠይቅሽ የኔ ውብ ፀሐይ፣ እስኪ ልጠይቅሽ የኔ ውብ ፀሐይ። ካልጠፋ የእህል ዘር ቃል ይበላል ወይ? ካልጠፋ የእህል ዘር ቃል ይበላል ወይ? ምን አባት ምን ትጨማለቃለች? ጨምላ ምንድን ነው እሱ? ቆይ ምን ሆንኩኝ? ያው እንደ ሚስትነቴ ባሌን አማሪ ማድረግ አለብኝ አይደል? ያ እኔም እንደዚህ አይነት ሚስት እንድትሆኝልኝ ነው። ስለዚህ ከዚህ ሰዓት በኋላ ኃላፊነቴን መወጣት ጀምራለሁ ማለት ነው። አሁን ረፍዶብሃል፣ ስብሰባ ሂድ። ዛሬማ ካንቺ ሁሌ አብረን አይደለም እንዴ? Thank you.
ያሳበጠውም ሰው የት ነው ያለው? ማን እንደሆንኩ ታውቃል? ብዙ እርምጃ ተራመድ ካንተ ውሻ ልጅ። በዚህ መልኩ ታጠቃኛለህ ብዬ ግን በፍጹም አልገመትኩም። ከዚህ በኋላ ብትደርስብኝ ለመጨረሻ ጊዜ የምታየው እኔን ፊት እንደሆነ ነግሬ ነው። እኔ ደግሞ ሲበዛ ቃሌን አክባሪ ነኝ። ሄሎ ዲንጋይ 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 ከሆን በኋላ ደግሞ አልደግምልህ። ይኸውልህ እንደዚህ አፍርቼ አገሩን ስጋ በስጋ እንዳላ እንዲህ በኩራት ከፊታችሁ እንድቆም ያደረገኝ ልጄን ፈጣሪ የሚያስከብር ልጆች ይስጡት። እንግዲህ ለእናት በልጇ ከመክበር ሌላ ምን ዓለም አለ? ትርጉም ያለው ሰው ሆነ ከሰው ፊት ቀና ብዬ እንድቆም አድርገኸኛል። አንተን ያስተማርኩበት 17 ዓመታት አልባከንኩ ትርጉም ሰጣ።